Ladies and gentlemen, the Prime Minister of Ethiopia, Dr. Abiy Ahmed Ali, has just entered the ceremony area. ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል የሚገርም አቀባበል በጣም ወቅ ያለ አቀባበል ተደረጎላቸዋል። ሶሻል ሚዲያ ላይ በተለይ ፌስቡክ ላይ የተደረገው ዘመቻ አሳቸው ዛ ሲሄዱ ተቃውሞ እንዲገጥማቸው የተደረገው ዘመቻ ሳይሳካ ቀርቷል። ጠቅላይ ሚኒስትሩ በሚገርም ሁኔታ በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በጣም ወቅ ያለ አቀባበል ተደረጎላቸዋል። በጣም ደስ ይላል ይሄም ለይፋ የእስራኤል ጉብኝት እስራኤል የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከእስራኤላቻቸው ቢንያሚን ኔታንያሁ ጋር በዛሬው ዕለት በጋራ በሁለቱ ሀገራት ግንኙነት ዙሪያ ጋዜጣዊ መግለጫ ሰጥተዋል። እንደምታውቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና ወደ እስራኤል ሲያመሩ በሶሻል ሚዲያ ላይ የተለያዩ እንቅስቃሴዎች ነበሩ። እዛ ሲደርሱ የሚቃወሟቸው ሰዎች እንዲኖሩ እና ያው አቶ መለስ ወይ ደግሞ ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሌላ ሀገር ሲሄዱ የሚደርስባቸውን ተቃውሞ አይነት ነገር ለማዘጋጀት የተለያየ እንቅስቃሴዎች ነበሩ። በሚገርም ሁኔታ ይሄ ነገር ሳይሳካ ቀርቷል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢትዮጵያ እየወሰደቻቸው ያለውን የኢኮኖሚ ማሻሻያ እና እርምጃዎች ያደነቁ ሲሆን እስራኤላውያን ባለሀብቶች በንግድና ኢንቨስትመንት ገብተው እንዲሳተፉ እንደሚሰሩም ገልጸዋል። እስራኤል በኢትዮጵያ በተለይም በጸጥታ፣ በቴክኖሎጂ፣ በግብርናና በሳይበር ሴኩሪቲ ከኢትዮጵያ ጋር በትብብር እንደምትሰራ ያረጋገጡት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለኢትዮጵያኖች ያላቸውን የመልካም አዲስ አመት ምኞትም አስተላልፈዋል። ሁለቱ ሀገራት ማሻብ በተሰኙ ድርጅት አማካኝነት ሲያደርጉት የነበረውንም ትብብር አጠናክረው እንደሚቀጥሉ ጠቅላይ ሚኒስትሩ ተናግሯል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በንግስት ሳባና ንጉስ ሰለሞን አማካኝነት ግንኙነት የጀመሩት ኢትዮጵያና እስራኤል የቆየ ታሪክ የባህልና የሃይማኖት ትስስር እንዳላቸው አስተውሰዋል። እንግዲህ ሰሞኑን እንደነገርኳችሁ የተለያዩ እንቅስቃሴዎች ተደርገው ነበር። ጠቅላይ ሚኒስትር አብይ አህመድ በተለይ ኮሪያ በሄዱ ጊዜ ደቡብ ኮሪያ በሄዱ ጊዜ ቀዝቃዛ አቀባበል የተደረገላቸው የማይሆን አቀባበል የተደረገላቸው እየተባለ ይወራ ነበር። በእስራኤል ደግሞ በጣም ሞቅ ያለ አቀባበል ተደረጉላቸዋል ማለት ነው። ትውልደ ኢትዮጵያውያንና እንዲሁም ቤተ እስራኤላውያን በሁለቱ ሀገራት መካከል እንደ ድልድይ ሆነው ለግንኙነቱ መጠናከር የበኩላቸውን አስተዋጽኦ እንደሚያበረክቱ ያላቸውን እምነት ገልጸዋል። ጠቅላይ ሚኒስትሩ በቅርቡ በኢትዮጵያ አየር መንገድ አውሮፕላን ላይ በደረሰው አደጋ ህይወታቸውን ባጡት 3 እስራኤላውያን ህልፈተ ህይወት የተሰማቸውን ጥልቅ ሀዘን ገልጸዋል። የእስራኤል ባለሀብቶች በኢትዮጵያ በቴሌኮም በአቪዬሽንና ሌሎችም ዘርፎች በኢትዮጵያ ገብተው እንዲሰማሩ ጥሪ አቅርበዋል። በቅርቡ በሰሜን ተራሮች ብሔራዊ ፓርክ ላይ ቃጠሎ በደረሰበት ወቅት እስራኤላውያን ባለሙያዎች በቦታው በመገኘት እሳቱን ለማጥፋት ላደረጉት ትብብርም አመስግነዋል። ስለዚህ ትላንትናና ከዛ ወዲያ ይደረግ የነበረው የፌስቡክ ዘመቻ ጠቅላይ ሚኒስትሩን በተለያዩ ተቃውሞ እሳቸውን ለማሸማቀቅ በእስራኤል ይደረግ የነበረው እንቅስቃሴ ሳይሳካ ቀርቶ ጠቅላይ ሚኒስትር ዶክተር አብይ አህመድ በአሁኑ ሰዓት ሞቅ ያለውን አቀባበል ተደርጎላቸዋል። የተለያዩ ነገሮችም ያደርጋሉ ተብሎ ይጠበቃል። ከኢትዮጵያውያን ጋር ትውልደ ኢትዮጵያን እንዲሁም ከቤተ እስራኤላውያኖች ጋር ይገናኛሉ ተብሎ ይጠበቃል። እኛ ምኞታችን ጠቅላይ ሚኒስትር ዶክተር አብይ አህመድ ፍሬያማ የሆነ ጉብኝት አድርገው በሰላም ወደ ሀገራቸው እንዲመጡ ነው። ያሉት ነገር ሀገራችንን ለማስከበር ሀገራችንን ከፍ ከፍ ለማድረግ የሚያደርጉትን ዲፕሎማሲ ሳናደንቀን አልፈም። እስራኤልም መሪያችንን እንዲዚህ በፍቅርና በአክብሮት ስለተቀበለችና መሰግናለን። እንግዲህ ምንለው ያበርታ ነው። አዲስ ነገር ካለ በዚህ ዙሪያ ላይ ይዘንላችሁን ቀርባለን እና መሰግናለን። መልካም ሁሉ